አይ ፍቅር ከመጠን ያለፈ ፍቅርና እንክብካቤ ታቀልሻል ማግለል ነው ይልቅ ምን ብታረግልኝ ደስ እንደሚለኝ እንግርሽ ለይ ልንገርሽ ቅድም ተነገርኩሽ ከያሬድ ጋር ፍቅር እንድጀምር ፈልጋለሁ ምን ማለት ነው ባትወደኝ እንኳን ትንሽ እንኳን ክብር ይኖርሽ ለኔ ፍቅር አፈን ዝጋ ይድናው ሻን ፈልግሽ ይሄን ያህል አፈቀረች ሴት የፌስታል ያህል እንኳን ክብር የለህም በጣም ራስ ወዳድ ነሽ በጣም አንተኛው ደግሞ እንደው ሻ ስርስራችን አትከተለን አንፈልግህም ማሰማ ቲ ለቀቀኝ ወደዛ ቆይ እባክህ እንዳትደፋ